ኢትዮጵያችን ባለብዙ ታሪክ ባህልና ቅርስ ባለቤት ናት። ታዲያ እነዚህን ሀብቶች መዳረሻቸው አድርገው የተሰባሰቡት ኮሮማሽ የጉዞ ማህበር ቤተሰቦች የዛሬ የቤተሰባውያን እንግዶቻችን ናቸው። ከጉዞ ተመክሯቸውና ከኢትዮጵያዊነት እሳቤያቸው ያካፍሉናል። አብራችሁን ቆዩ። እንዴት ናችሁ? እንኳን ደህና መጣችሁ። እንኳን ደህና ቆየሽ። እንግዲህ ብዙ ሰው በተለይ ከራሴ ልምድ ተነስቼ ነው ሊያረገው የሚፈልገው ነገር ወይ ደግሞ በአመት አንዴ እንደ ቅድ ከሚያስቀምጠው ነገር መካከል እናንተ ደግሞ በየጊዜው በመታደልም ጭምር የምታደርጉት ነገር ነው። ጉዞዎችን ማድረግ፣ ታሪካዊ ቦታዎችን መጎብኘት፣ ታሪክን ማወቅ፣ እነዚህ ነገሮች የሰው ልጅ ለማድረግ የሚፈልጋቸው ግን ደግሞ በተለያየ አጋጣሚ ሳያረግ የሚያልፋቸው ነገሮች ናቸው እና በእናንተ ቀቀናለሁኝ እኔ በግሌ እና ብዙም ሰዎች ይሄ ስሜት ይኖራቸዋል ብዬ አስባለሁኝ። እንደው ኮሮማሽ አሁን የደረሰበት ሁኔታ አለ፣ 5 ዓመት አስቆጥራችኋል። ከጅማሮ ግን ኮሮማሽ አሁን ያለበትን ቦታና ሁኔታ ይደርሳል ብላችሁ አስባችሁ ነበረች? ኮሮማሽን ስንመሰረተው ብዙዎቻችን በማህበራዊ ሚዲያ ነው ትውውቃችን። እንግዲህ አሁን ዘመኑ የፈቀደው እሱ ስለሆነ ማህበራዊ ሚዲያ ጥቅሙ ያው ማህበራዊ ትስስርና የምትጋሪውን አይነት ስሜት የምታቂበት ሰዎችን የምታገኝበት መድረክ ነው እና የጉዞ ልምድ ያላቸው የተለያየ ቦታ ላይ እንጓዝ ነበርና ለምን አንድ ላይ አንመተን ማህበራን መሰረትም በጋራ ለመጓዝ የሚል የዛሬ 5 ዓመት 15 ሰዎች ያው ዛሬ 6ታችን ነው ወክለን የመጣ ነው። ሌሎች አሉ 15 ነች መስራቾቹ እና ኮሮማሽ የሚባል ቦታ እዚህ ከአዲስ አበባ ወደ 110 አካባቢ ኪሎ ሜትር ርቀት ላይ ያለ ተፈጥሮም ታሪክም ሁለቱንም በጋራ የሰጠው በጣም የሚያምር ቦታ አለና እዛ ጎበኘን። ከጎበኘን በኋላ ለምን ወደ ማህበራ እናሳድገውማ ሌሎች ሰዎች አንሰፋን ቤተሰባዊ ትስስሩ ለምን አናጠነክረውም በሚል ነው እና ስንመሰረተው ጥቂቶች ነበርን፣ 15 ነን። ግን አሁን በጣም በስተን በቴሌግራማችንም ያሉ ቤተሰቦች በፌስቡክም ያሉ በጣም ሰፊ ነን እና እንደዚህ እንደርሳለን ብለን አላሰብንም። አሁን ካሰብነው በላይ ነው የሄድነው ብዬ ነው የማስበው። እንግዲህ ኮሮማሽ ስያሜያችሁን ያገኛችሁበት ቦታ ላይ ከሰሞኑ የ5ኛ ዓመት የምስረታ በዓላችሁን በጣም ደማቅ በሆነ መልኩ አክብራችኋል እና እርግጠኛ ነኝ በየጊዜው በየአመቱ ያላችሁን ጉዞ ሂደት ትገመግማላችሁ ብዬ አስባለሁኝ። የአምስት ዓመት ጉዟችሁ እንዴት አያችሁት? ሙሌ ባለፉት 5 ዓመታት ያው ሁሉም ነገር ሲጀመሩ በትንሹ ነው እና አንደኛ ወይ ሁለተኛ ጉዞ ስንሄድ ብዙዎቹ ቤተሰቦች ያንን እያዩ እየሰፋ አሁን ትልቅ ደረጃ ላይ ደርሰናል። ያው ስንነሳ በሚኒባስ ነው መጀመሪያ የሄድነው እዛ ቦታ ላይ ማለት ነው። ከዛ በኋላ ያን አይተው ቤተሰቦቻችን ፌስቡክ ላይ ምናምን እሱን አይተው ቀጣይም አብረውን እየሰፋን በጣም ብዙ ቦታ ለመድረስ ይችላል። በየአመቱ ይመስለኛል የምስረታ በዓላችሁን ኮሮማሽ እየሄዳችሁ ነው የምታከብሩት። ስያሜያችንም ያገኛችሁት ከዚህ ቦታ ነው፣ ሰሜን ሸዋ ሀገረ ማርያም እና ስያሜውን ለምን መረጣችሁት? ኮሮማሽ የሚለውን ቦታዋን በታሪካዊ ቦታ ነው የማረካችሁ እዛ ቦታ ላይ ያለው የታሪክ ሁኔታ ነው ወይስ ደግሞ መጀመሪያውኑ የማህበራችን ስያሜ ቢሆን ብላችሁ ነበር የተነሳችሁት? እስቲ ያው መጀመሪያም እንግዲያችሁ ለመግለጽ እንደሞከረው አካባቢ በጣም ሂስቶሪካል ቦታ ነው። ብዙ ታሪክ ብዙ የሚወራለት ብዙ የሚታይ የሚጎበኝ ቦታ ነው። ለመጀመሪያ ጊዜም ተሰብስበን እዛ ቦታ ላይ ስንሄድ እንዲህ አይነት ማህበርን ፎርም እናደርጋለን ብለን አስበን አልነበረም። እንዲሁ ለመጎብኘት ነበር ይሄድ ነው። ከዚያ በኋላ ነው አካባቢ በጣም ያምራል፣ ብዙ ሰው ቢያየው አካባቢ ቢጎበኝ ብዙ ነገር የሚተረፍበት ቦታ ስለሆነ እንደገና ደግሞ እኛንም ለመሰብሰብ ለመጀመሪያ ጉዟችንም እሱ የመረጥነው ቦታ ስለነበረ ካየነው በኋላ ስማችን ለምን በዚህ አድርገን አንድ ማህበር መሰረት በሚል ነው እሱን የመረጥነው። ከዛ ላይ አፍ ላይም ደግሞ ሲጠራ ደስ ይላል። ኮሮማሽ ለየትም ያለ ነገር ነው። ሰዎች ምን ይሏቸዋል? አሁን ከስያሜ ጋር ተያይዞ በተለይ ቦታውን የማያውቁ ሰዎች ስማችሁ እንዴት አገኛችሁ፣ ምን ማለት ነው የሚል ጥያቄ ይበዛ ይኖራል። በጣም ይኖራል። አሁን ኮሮማሽ ምንድን ነው ይሉናል። ከዛ እሱን ዝም ብለን በቃል እነግራቸዋለን። ቦታው ከአድዋ ጦርነት በፊት 7 ዓመት ቀደም ተብሎ የጦር መሳሪያ ሲከማችበት የነበረ ቦታ ነው። ዝግጅት ሲደረግበት የነበረ ቦታ ነው። እና በ1890 ከጦርነት 2 ዓመት በኋላ በስነ ስርዓት በቃ ግምጃ ቤቶቹ ምናምን ተሰርተው አሁን ኦልሞስት 125 ዓመት ነው። ቦታው ላይ ሄደው እስኪያዩት ድረስ እነግራቸው ሄደው ሳይሆን ደግሞ በጣም ከነገርናቸው በላይ ሆኖ ነው ያገኙት።
እና ጀስት በቃ ኮራማሽ ራሱ እንዲጠየቅ እንፈልጋለን ምንድን ነው ማለት ምንድን ነው የሚለው ስሙ ዩኒክ ስለሆነ እንዲጠየቅ ያስፈልጋል ደስ ይላል ደሙ ያለዱ ሁሉ ማለት ነው አመት ባል ሲከበራም ብዙ ጊዜ መስከረም ላይ ነው እናከብረው መስከረም መጨረሻ አካባቢ አዲስ አበባው ፈክቶ ይያለ ያከባቢ ለምላሜ አረንጓዴነቱ እንደተጠበቀ ይያለ በጣም ያምራል ቦታው ተፈጥሮ የሰጠው ነውና ያለዱ ሰዎች ሁሉ የሚመጣው አመት መቼ ነው የምታከብሩት እንዳት ጥሩን አስተውሱና ይላሉና በጣም ስለሚያምር ቦታው ሁሉ ጊዜ ሰዎች የሄዱ ሁሉ ደግሞ ለመሄድ የሚጓጉለት ነውና ዋናው እሱ ነው ግን ሲያሚያችን በዛ ስለሆነ እንጂ አመታይ ሙሉ ጉዞዎችን እናደርጋለን ያቺ አመታይ ክብረ በዓላችን እና ከባባት ናቸው እና ሲያሚያችን ከዛ ስለተያዘ እንጂ ብዙ ቦታዎች ነው ምን ሄደው አመቱ ሙሉ ስንት እንግዲህ ሴት እንደሆነሽ መጣን ድርብ ኃላፊነት ያለሽ ይመስለኛልና ቡና ይማፍላቱ ሽርጉዱ ጉዞ ሲመጣ አንቺ ላይ ያለው ነገርሽ ምንድናቸው በርግጥ እኔ ብቻ አይደለሁም ጎረማሽ ላይ ያለሁት መስራቹ አባሉ ይሆንኩ ሴት እኔ ብቻ አይደለሁም ወደ አምስት አለ ከዛም ውጪ ደግሞ አሉ ሴቶች ያው በመውደድ ጎረማሽን የተቀላቀሉ ማለት ነውና እነሱም ጭምር ነው ኢቭን እኛ ቡድን ውስጥ እንደ አንዳንድ ነገሮች ላይ ነው እንጂ ወንድ ሴት የሚባል ነገር የለም እንደውም ክበብስ ኮን አድረስ ማለት ነውና እነሱን ስናዘጋጅ ግን አንተ አንቺ የሚባባሉ ከያዙን በስራ ማጋጣሚ ሁላችንም ስለማይመቸን እነሱ አላፊነት ሁሉም በፍቅር የተሰባሰበ ማህበር ስለሆነ እንደ ግዴታ አያዩ ስራውን ደስ ብሎት ነው አላፊኛ ላይ ተለየ ስራ አንተን ይጥሎም ያቺ ቡና ብቻ ናት አዎ እሷን ለመቀመጥ ብዙ ጊዜ እኔ ነኝ ያገርልሽ ለብሳሽ አዎ ለውበቱም ያው ለኛ ያምራል የቡና ኳሊቲ አጣያቂ ቢሆን ቅሬታ ያቀመሰ ይናገራል እንግዲህ ስለ ኢትዮጵያዊነት ከእናንተ በላይ ምስክር ይመጣል ብዬ አላስብም ብዙዎች ለማየት የሚፈልጉት የኢትዮጵያ መልኮች ለመቃኘት የሚያስቡ ይኖራሉ ግን ደግሞ ተሳክቶላቸው ቋሚ በሆነ መልኩ ደግሞ ምቹ ጊዜ አመቻችተው መዳረሻዎችን መርጠው በማየት ረገድ እንግዲህ እናንተ ቆርጣችሁ ተነስተታችኋል ሌሎችንም በዚህ የህይወት ጉዞ ውስጥ ያካተታችሁ ነውና የምትገኙት ስለ ኢትዮጵያዊነት የመልክ ልዩነት በደንብ ታወሩናላችሁ ብዬ አስባለሁ ዮሐንስ ኢትዮጵያን እንዴት አገኘሃት አንተ በሄድክባቸው ጉዞዎች በመዳረሻዎች ስለ ኢትዮጵያ ምንድን ነው የተረዳኸው ኢትዮጵያን በብዛት ምናቃት ያው ሚዲያው ላይ ምናምን በሚሰሙ ነገሮች በአብዛኛው ጊዜ ደግሞ በፖለቲከኞቻችን አፍ ውስጥ ነው ምናቃት ኢትዮጵያንና ትክክለኛዋ ኢትዮጵያ ግን ያለችው የት ናት ይሄ የገጠር ማህበረሰብ ምንላቸው ቦታዎች ላይ በቃ ትክክለኛው ኢትዮጵያ ያለችውና ብዙ ጊዜኛውን ጉዞ ላይ سنሄድ እዚ ላይ እዚ ምናቀው ነው ከተማው ውስጥ ምናቃቸው ነገሮች ምናምን አናገኛቸው ምዛ ሆን ማለት ነው በጣም በቃ እና ፍቅራቸው አቀባበላቸው سنሄድላቸው ይሄ ሰው የመረብ አይነት ነገር አላቸውና በቃ ደስታቸው ያላቸውን ነገር አካፍለውን ብሉ ጠጡ ብለውን ነውና በየማህበረሰቡ ወይም ደግሞ በየምንሄድባቸው መዳረሻዎች ኢትዮጵያ ጥልቅ ናት ብለሽ እንድታስብ ያደርግሻል ትክክለኛ ኢትዮጵያ የምታያት እነሱ ጋር ነው ኢትዮጵያ መረዳት ከፈለክሽ እዛ ነው መውጣት ያለብሽ ከተማ ውስጥ አታገኛትም ኢትዮጵያ እዚህኛው ስሜት ላይ ሁላችሁም ሐሳባችሁን ብታጋሩን ደስ ይለኛል የሁለት አይነት ኢትዮጵያ ነው ያለችው ለኔ ማለት ነው አንድ ሶሻል ሚዲያ ያለች ኢትዮጵያና ሁለተኛ ደግሞ መሬት ላይ ያለች ኢትዮጵያ መሬት ላይ ያለች ኢትዮጵያ ሁለት አይነት ነው ያለው ሶሻል ሚዲያ ላይ ያለው ሌላ ታሪክ ነው ያለው እንት እንደምንለው ሆነ ማለት ግን ወደ ገጠሩ ወደ ክፍለ ሀገር ሄደሽ ስታይ ሌላ የተለየ ሁለተኛ እንትኑን ብታገኘው እዛ ማህበረሰብ ውስጥ ነው በዋናነት ሰዎች ብዙ ጊዜ አገሩን የሚለኩበት አሁን በጣም ትልቅ ተጽዕኖ ስላለው ሶሻል ሚዲያው ነው እና ሶሻል ሚዲያ ላይ ያለው ፍትጊያው አንዳንድ የጥላቻ መጥኖ ነው እና በጣም የሚያስፈራ ነውና አክቹአሊ ግን መሬት ላይ ሄደሽ ስታዩ ያለው የተለየ ስለዚህ ሰው ሀገሩን እንዲያቅ እንዲጓዝ ነው እኔ ሪኮመንድ ማደርገው
ተጉዘሽ ስታዩ ግን በጣም የተለየ ነው ያለውና ኢትዮጵያዊነት በእናነት በአመጋገብ ይገለጻል ባጨፋፈሩን ይተገለጻል በካልቸር በብዙ ነገር ይገለጻልና ባለባበስና እኛ ደግሞ እንደማህበር ኢትዮጵያን የተለያዩ ገጾች ለማሳየት እንሞክራለን አንደኛ አመታችን ላይ ስናከብር የነበረን አልባሳት ሁለተኛ 3 4 5 ነው ለምሳሌ 5 የጋሞ ነበር 5 የጋሞ ነበር በጣም ጋሞም ተጉዘን ስለነበረ ድንጉዛን በጣም ወደነው በጣም ደግሞ ከለፉል ነው እንደምታዩና በሱ ነበር አምና ደግሞ በእንደዚህ አይነት ነጭ ልብስ ነበር ያከበርነው 3 አመታችን ስናከብር አባገዳው በቦረናው ባህላዊ ልብስ የኦሮሞ ነበር ያከበርነው ከዛ ፊትም ደዛና ኢቭን እንግዶቻችን ሁሉ ሲመጡ ሞር የካዣል ልብስ ከመያደርጉ የባህላዊ ልብስ ለብሰው እንዲመጡ ምክንያት በደንብ ይሁሉም የራሱ ፍላጎት ማለት በደንብ ኢትዮጵያን እንዲገልጻት ከለርፉል ሆነ እንድትታይ ነው ምን ሞከረው እንግዲህ በጉዟቹ ብዙ ነገር ታዘባችኋል በያስባሉኝ እናንተ የቋንቋ ልዩነት ይኖራል የባህል ልዩነት ይኖራል ያንዋኗር ዘይል ልዩነት ይኖራል በተለያዩ የኢትዮጵያ ክፍሎች መዳረሻችሁን አድርጓችሁ ስትጓዙ ብዙ ባህሎችን አይታችኋል ቀምሳችኋል በልታችኋል ኖራችኋል በያስባሉና ይሄ ልዩነታችን ነው እንግዲህ ግን ደግሞ በአንድነት መልኩ ሁሉም ኢትዮጵያውያን አንድ አይነት ያደርጋቸዋል ብላችሁ የታዘባችሁት ነገር ምንድነው? ኢትዮጵያውያን በተለያየ ክልል ቢነኖርም ቋንቋችን ቢለያይም ስለልቦናችን ግን አንድ ዋናው እንደውም ስለልቦና ነው ማህበረሰብ እንደ ማህበረሰብ የሚያዛልቀው ማለት ነውና እኔ የታዘብኩት ነገር ምናልባት የቋንቋ ልዩነት ይኖራል ግን ያላቸው ፍቅር ላንቺ ከየትም ክልል ነይ ከየትም ነይ ብቻ ሰው ነሽ እና ሰውነት ማለት የሚቀድመው ከእነሱም ቋንቋ መናገርሽን አይደለም እዛ ቦታ ላይ የሚያዩት ከለርሽ ከነሱ ከለር መመሳሰሉን አይደለም ልብስሽ ከነሱ ልብስ መመሳሰሉን አይደለም በሄድኩባቸው ቦታዎች ያየሁት ስንታየው መሆኔን ሰው መሆኔን ብቻ ነው እንደነሱ ሰው መሆኔን ብቻ አይቶ የሚቀበልሽ ቤቱን ባለው ነገር የሚጠጣውንም ባለው ነገር ቤቱን ከፍቶ የሚቀበልሽ ነው እና አንዳንዴ ኢትዮጵያና ጥቦ የሚያሉ የማስበው ሰው ተጉዞ ያላያት ነው መጓዛን የሚጠቅምሽ ነገር ምንድነው ማህበረሰባችን ተመሳሳይ ስለነቦና ያለው መሆኑን ሰውነትን የሚያስቀድም መሆኑን ተመለከችበታለሽ በልዩነት ውስጥ አንድነት የሚባለው ነገር በዚህ የሚገለጥ ይመስለኛል አዎ እኔ እሱን አይቼበታለሁ ሙሉ ቋንቋቸው ባትዩ እንኳን ማለት እስቲ የመግባቢያ ቋንቋቸው አንድ ሁለት ቃላት የሰላምታም ሊሆን ይችላል እነሱን ሞር ደም ውስጥ እናገሪላቸው እንዴት ዌልካም እንደሆኑ ፈገግታቸውን በደም ትያለ አሁን ያለፈ ጊዜ መስቀል መስቀልን ጋሞ ዶርዜ ጨንቻ አክብረን ነበር ከዛ በኋላ ወደ ኦሞ ቫሊ ወርደን ነበርና እስከ ኢትዮጵያና የኬንያ ጠረፍ ድረስ ያለ የዳሰነሽ ማህበረሰብ የሃመር የሙርሲ ምናምን የኦሞ ቫሊ ያሉ ኢትዮጵያውያን የተለያዩ ማህበረሰቦችን አይተን ነበርና አሁን የዳሰነችን ምሳሌ ቢሰጥሽ አላጭ መጀመሪያ ስንሄድምኛ ለጋይዳችን እየጠየቅነው ምንድነው ሰላም ሲባል ኮሚዘብ ስለያቸው ያ ሚዘብ ይልሻልና ዝም ብለሽ ከመትቀርብ አንድ ቃል እንኳን መናገር ትልቁ አጋለው በቋንቋ መدرس ጭምር እንዴት እንደሚያቀራርብ ምን ያየነው የባህል ውጥ ራሱ አንዳንዴ ከተማ ላይ ያለ ሰው ያደገበት የኖረበት ባህልና ድክ ደሞ ታች ጥግ ላይ ያለ ሰው የሚኖርበት ማህበረሰብ አንዋናር አመጋገብ ስነልቦናችን በራሱ ልዩነት አለው የባህል ውጥ ማድረግ እዛ ቦታ ላይ የነሱን ትክክለኛው ነገር በጽሁፍ በፊልም እንደዚህ ከመናየው ይልቅ ነክቶ ማየቱ ምግባቸውን መቅመሱ የሚፈጥረው የተለየ ስሜት አለ ይመስለኛል እኔ ለምሳሌ እዚህ መናገሻ ምን ሄድ ከሆነ ደውለሽ ዛሬ ልመጣ ነው እንደዚህ ስትያቸው በቃ የሆነ ዘመዱ ከሆነ ቦታ እንደመጣ ሰው ምናምን እንደ እንግዳ ሳይሆን you know በቃ እንደከረምሽበት እንደምታቀው አካባቢ ምናምን አንዳንድ ቦታዎች ላይ እንደውም እንትን አጥበይም ሁሉ ሎካል ቱር ጋይድ ምናምን አይሰጥሽም ታቀው ቦታ አይደል እንዴ ሂድ በቃ ዝም ብለህ ግባ ነው ተበዩ ሄደ ራስህ ስራ አንሰር ሌላም ሰው ካለ ጋይድ ሁሉ አርግ በዛው እስከ መታዘዝ እስከ ምናምን የተለየ ነገር ካለ ፕሮግራም ካለ ተዘጋጅ ሰው በቃ እንዴት ልበል ቤትሽ እንደመመለስ you know በቃ ወደምታቀው ወደ ለምርሽው አካባቢ ወይም ደግሞ በጣም ወደሚመችሽ አካባቢ እንደመሄድ ነው እንጂ ከተማ በጣም ለምጪ ከተማውን ራስ የመጥላት ነገር አይኖርም አንደ ጫጫታው ካታ ወደዚህ ስትመለሱ አንዳንዴ እንደውም ብዙ ሰው ላይ የምታዩ ነገር በጣም ይመቸውና 10 ሰዓት 11 ሰዓት ሆኖ ልንመለስ ስንል መጣን ደግሞ ወደዚህ ግርግር አውጥተን እንደገና ደግሞ ወደ ሌላ ጭንቀት ምናምን እንደመመለስ ፊልም ያደርግ ተጓዥ አጋጥመናል ብዙ ጊዜ እና ምናልባት እንግዲህ ያው የከተማ ባህሪም ነው እንደ አይነት ጭንቀት እንዳንተ ወጣ ስትይ ግን ሌላ አየሩ ይቀየራል ኮሚኒቲ የተለየ ነው ታገኙ ነገር ፍጹም እንዴት ልበልሽ በቃ የቤት ነገር ነው ሁሉ ነገር የሚያስቸግርሽ ነገር የለም ሁሉ ነገር ሰላም ነው ሰው እንግዳ የሚያከብርበት መንገድ ይገርምሻል
ቤት ውስጥ ገብተሽ እንደንግዳ በቃ ምን ልበልሽ ለልጅ የሚቀርበው ነገር ነው ላንቺ የሚቀርብልሽ አንዳንዴ አፍ ላይ ብቻ ያለም ይመስለን ነገር አለ አይደለ ኢትዮጵያዊነት እኮ እንግዳ ተቀባይነት ነው ኢትዮጵያዊነት ሰው ወዳድነት ነው በሩን ከፍቶ ንግቡ የሚል ነው እንላለን ግን ኑሯችን ላይ ስናየው የለም ልክ እንደዛ አይነት ትክክለኛ ቦታ ላይ ነው እናገኘው ሙሊያውን ጣላ ምናምን ያለበት ቤት ያድራል ጣላ ቤት አልመለስም ደስ ምክንያት ያረፈርንባቸው ብዙ ጉዞዎች አሉ። የትኛው ጣላ ነው የሚመች ሙሌ ጉ የፍሊተር አለ ለይት ነው ማታ እሱ የትሚጠመት ብቻ ከአዲስ አበባ ውጭ እና ጣላ በጣም ነው ወዱ ደሞ የተለየ ተርፏቸው ማለት ነው ግን በቃ መስጠትን እንትን ይሉታል ካልቻችሁ ትንሽ ነገር ነው ለምሳሌ አሁን የአሁን የ ምንድነው ያዝመራ ወቅት ነው አይደለ ሰዎች አጭደው ወቅተው ወደ ጎተራቸው የሚያስገቡበት ወቅትና ወደ ገጠሩ ስቴጂ አንድ ሁለት ጊዜም ሊሆን ይችላል በሬ የምታዞሪላችሁ ውቂያ ላይ ጉዞ ላይ ስናልፍ ማለት ግን ታረጋላችሁ እንደዛ በጣም ነው ስሚላ ካለን እንታጀ ታዳላችሁ እሸት ይሰጡሻል እሺ ውቂያም ካለ ወደ ላይ ማናፈስ ካለ እንደሱ ታደርጊ በቃ እዛ ለነሱ ያቀርቡ ጣላም ይሁን ዳቦ እሱን ተቃምሰን አሻም ብለሽ አንዱ ለካ ይሄኛው በጣም ደስ የሚልም ልጅ ይመስለኛል እዛው ተጫውተሽ ምናምን ኦልሞስት አሁን አጫዳሪ ወደ ፕሮፌሽናል ካለም ደማከስ ባብዛኛው ከከተማ ወጥቶ ማያቅ ሰው በአዲስ መልኩ ከናንተ ጋር ይሄን ጉዞ ለማድረግ ሲፈልግ ወይ ደግሞ ጉዞ ሲያደርግ ይሄ ነገር እንደዚህ ነው እንዴ ብሎ የሚጠይቀው ነገር የሚገርምበት ነገር አለ ከኛ ጋር በብዛት ሲጓዙ ያ ቤተሰባዊነቱ የኛ ማህበር በጣም ፋሚሊየር ነን በጣምና ሰው ሲመጣ አዲስ እንደመጣሽ አይደለም ትሬት ምናረጋው በጣም በቃ ድሮ እንደምንተዋወቅ አይነት ነገር ነው ምንቀርባቸውና ይሄ በጣም በቃ ይሄ የቤተሰባይን ስሜት እንዲኖራቸው አርገን ነው ምንቀርባቸውና አንድ እሱ ነው ይወዱታል በጣም ሁለተኛ ነገር እንዳልነሽ ይሄ ክፍላ ሀገር ያው ስንወጣ ጉዞ ላይ ስንወጣ ምናምን ቤቶች ውስጥ እንጠቀም ምናምን ያላቸው ነው አውጥቶ ብሉ ጠጡ ምናምን ሲሉ በቃ ይሄ ነገር አለ ወይም ይላሉ አይደል እና ሪል አለ ወይ አይነት ነገር ይላሉ ከዛ መልካም ምድሩ በጣም የሚያስደምማቸው አለ እና ኢትዮጵያ ውስጥ እንደዚህ አይነት ቦታ አለ ብለው ማለት እስከ መጠየቅ የሚደርሱ ብዙ አሉ ተጓዦች ማለት እና አንድ የመጣው ከዛ በኋላ ኮንቲኒስ ማያቋርጣሉ በቃ በጣም ፋሚሊ ሆኖ ማለት በዛም ደግሞ የሚገርምሽ ነገር ለስራሽ ለህይወትሽ ለምናምን የሚሆኑ ሰዎች ደሞ ታገኛለሽ ከስራሽ ጋር የምትተጋገጂ ቢዝነስ ጋርሽ ከቢዝነስ ጋር እንደዚህ ቢል ካንቺ ጋር ታስድ የሚያደርጉ ሰዎች ደሞ በዛ ተዋውቂበታለሽ እና ከስንመለስ ብዙ ጊዜ የሚያጋጥመን እንግዳ መሆናቸውን ረስተው እየተጨፈረ እየተቀላለለሽ ያናድዱሽ ልብኝ አባይቷሩ ሆነሽ ትመለሽ እና እዚህ ስትበተኝ ብዙ ጊዜ የምንነሳበት አንድ ሎኬሽን አለ በቃ እዛ ስትበተኝ እንዴት ልበልሽ ከዘመቻ መልስ እንዴት ነው እየተከፋፈተ ምናምን እንትላይ እንደዛ ነው የሚሰነበተው ሰው ለባንድ ቀን ጉዞ ማለት ነው ተቃቅፎ ምን ብሎ በቃ አትጥፉ እንገናኝ ምናምን ታብልሽ ነው ስለዚህ ድጋሚ ሌሎች አዳዲስ ቦታዎችን ለማየትም ቤተሰብ የመሆኑ ነገር በዛው ነው የሚዳብረው ከዚህ ቀደም በተለይ ትምህርት ቤቶች አካባቢ ተማሪዎች ሀገራቸውን እንዲያቁ የሚደረግበት አጋጣሚ ነበር ማለት አሁን ላይ እንደ ባህልም ያልሆነው አገርን የማወቅ መዳረሻን የማወቁ ነገር እንደቁም ነገርም ወይ ደግሞ የህይወት ግብም አድርገናል ነው ማንዳንዴ ምናልባት ሀገራችንን ከማወቅ ይልቅ ሌሎች ነገሮችን የመናፈቅ ወደ ውጪ የመውጣት የምራቡን ዓለም የማማተር በባህልም በብዙ ነገሮች ወደዛ የማዘንበል ነገር አለና ምናልባት አንዳንዴ ምን ይባላል የራሳችንን ነገር ያለንን ሀብት ያለንን የተፈጥሮም ሰው ሰራሽም ሀብቶች ያለ መጎብኘት ያለ ማወቅ ነው የሚባላልና ይሄኛው ክፍተት አይታችሁ ነው እንደነዚህ ነገሮች በጣም ተለቅብራችሁ ይገባችሁ ተጩ ትምርት ቤት ላይ አሁን ለምሳሌ እኔ በግሌ የሀገረን ወክበብ ሳተፍ ነበር ጉዞውን ያኔ ነው የጀመረው ሃይ ስኩል ተማሪ ሆኜ ነው የነበረኝ ፍላጎት ሌሎቹ ጋርም ተመሳሳይ ነገር ነበርና ሃይ ስኩል ከወጣን በኋላ ደግሞ በግል መጓዝን ጀመር ነው ይሄን ነው ቢያችን አውቀን የተሰባሰብነውና ዋናነት እንዳልሽው ይሄ እንደዚህ አይነት ስሜቶች የሚዳብሩት ከታች ነው። አዎ ትክክል። አሁን ማህበራችን ራሱ አንድ የሚያስበው ነገር ትምርት ቤቶች ዙሪያ ይሄ ነገር የለምና ትምርት ቤት ህጻናት ላይ የኮሚኒቲ ስኩል ምን ሊሆን ይችላል የመንግስት ስኩል ትምርት ቤቶች ላይ ሊሆን ይችላል ጉዞን ካሁኑ ነው እንዲያዳብሩ ማለት ነው ሞራ ሀገራቸውን እንዲያቁ ካሁኑ ነው
ቅርብ ቅርብ ቦታዎች አሉ ለህፃናት ማይከብዱ እንደዚህ አይነት ነገሮችን ለማዘጋጀት እናስባለን ምክንያቱም አሁን በልጅነት ምን ተሰራበት ነገር ነው ስናድግ አብሮን አድጎ እንደ ልምዶ ነው የሚቀጥለውና ጉዞ በጣም ትልቅ እንትን ጥሩ ስሜት አሁን ቀደም ያነሳችሁት ነበር በጣም የተጨናነቀ ህይወት ነው ከተማ ውስጥ ያለው ብዙ ጊዜ እንደ መዝናኛም ራሱ ካየሹ ብዙ ጊዜ በጠረጴዛ ዙሪያ ነው መዝናኛዎቻችን ሁሉ ብዙ ገንዘብ ነው ኢንቨስት የሚደረገው ከጤናም አንፃር አይመከርምና በትንሽ የገንዘብ ግን ወጥተሽ በደንብ አንድ ሰውነት እንቅስቃሴ አድርገሽ ሁለት ንጹህ አየር ሶስት መንፈስሽ በጣም ታድሶ ልክ ሞባይል እንዴት ነው ቻርጅ አድርገሽ እንደመምጣት ሳምንት ሙሉ ለሚኖርሽ የሥራ የታደሰ መንፈስ ይዘሽ ትመጫለሽና ቀደም ከተቀሰናቸው ነገሮች በተጨማሪ ማለት ቤተሰባይ ተስስሩ ሀገሩን ማወቅ የተለያየ የህብረተሰብ ክፍል መድረሱ እንዳሉ ብዙ ጥቅሞች ነው እና ያሉት የጉዞን ነገር ሰዎች እንዲያዳብሩ በኋላነት ደግሞ እኛ ጋር ያለው አይነት ቤተሰባይ ነገር በጣም ነው ሰዎችን የሚስበው እንዲህ አይነት ነገር ቢያደርጉ ሞር ተጠቃሚ ይሆናሉና በኋላነት የልጅነቱ ነው ልምዱ ያደገም ይመጣው ስለዚህ እኛም ይሄንን ህፃናት ላይ ለመስራት ሐሳቦች አሉ ለወደፊት አንዳንዴ ጃች ላይ አለን በገንዘብም ቢባል እቁብ አለ ብዙ አማራጮች አሉ ብቻ በገንዘብ አቅማችንን አጎልብተን ማረግ ምን ፈልገውን ነገር ምናረግበት ነገር አለ እንደ ምክንያት እናስቀምጣለን ግን ገንዘብኮ ቀንዚ ያጠራቅም ይሄን አድርጌ በዚህ አመት ሲቦታ ይሄን ነገር አያለሁኝ ይባላል ከዛ ሲያ ነገር አይሆንም ለእንደነዚህ አይነት ሰዎች ምንድነው ምክራችሁ እስቲ ነገራችን ላይ አሁን እዚህ ቀዳሜ እናውድ ምብለን ወይ ስጋ ቤት ወይ ድራፍት ቤት ምናምን ቁጥሮች እንጣጣፊ ገንዘብ አለ ማንስ ሚኒማም ወይ 1000 ብር ወይ ከዛ በላይ እንጠፋበት ጊዜ አለ ግን ያ ብር እንዲሁ ጉዞ ምናምን ብንሄድበት በዛ እንትን ማድረግ እንችላለን ሌላ እንደዚህ እንትን ውስጥም ሳንገባ ማለት ነው ቆም ምናምን ነገር የሚባለው ነገር ሳንገባ በዛችም እንትን መሆን ይችላል መደረግም ይችላል ስለዚህ ያንን ብዙም እንትን የሚል ነገር ነው ምናልባት ረጃጅም ጉዞ ሲኖር ያኔ ትንሽ አቀም ይጠይቃል ለነሱ ባይሆን ትንሽ መዘጋጀት ይፈልጋል ለፋይናንሻልም በጊዜም ጊዜም ያይፈልጋል ለምሳሌ ባለፈው ደቡብ ሄደን ጊዜ ከአንድ ሳምንት በላይ ነው የቆየነው እዛ አንድ ሳምንት ስትቆይ ደግሞ አሉ ወጪዎች የተለያዩ እንደገና አብዛኛው ተማሪ ወይ ሰራተኛ ነው የሚሆነው ስለዚህ ጊዜውን ወይ ፍቃድ ወይ ምናምን አመቻችተሽ ነው እንትን ማለት ያለብንና ቀረበ ቀረበ ለሆነት ችግር የለም ግን ትልልቅ ጉዞ ምናምን ሲሆን አንቺ እንዳልሽው ያስቀዳል ግን መሰረታዊ ነገሩ ምንድን ነው የዚህ አይነት ባህል ውስጣችን እንዳይገባ ያደረገው ነገር ምንድን ነው የገንዘብ ጉዳይ ነው የገንዘብ ሳይሆን ያመለካከት ነው ይመስለኝ አሁን ካየሽ እንደዚህ አይነት ልምዶች ነጮች ጋር በጣም ነው ያሉት እና የነጭ ሆቢ ብቻ ነው ይመስለን እነሱ አህጉር አቋርጦ ነው የሚጓዙት አውሮፓውያን አሁን ቅዝቃዜ ወቅት ሲሆን ወደ አፍሪካ ሰሜን አፍሪካ ምናምን ኢትዮጵያም ሙቀት ያለበት ፍለጋ ይመጣሉ እነሱ የግድ እንትናቸው ማስቸግሯቸው ነው የአየር ሁኔታቸው ብዙ ደሞዝ ትልቅ ደሞዝ ኖሯቸው አይደለም ግን ይቆጥባሉ ለጉዞ ሲባልና ልምድ እንደ ልምድ ነው ያዳበሩት እኛም እኮ ይሄንን ማድረግ እንችላለን መጓዝ ማወቅ መዝናናት እንደ ሰው ልጅ ፍላጎቶች ናቸውና ያመለካከት ጉዳይ ነው ይመስለኝ እንጂ ብዙም አቅሙ ያን ያህል ፈታኝ ሆኖ አይመስለኝም አገር just local tourism ውስጥ ለመሳተፍ ማለትና ይሄን አመለካከት ቢቀየር ሰዎች ቢለምዱት ቢያዳብሩት በጣም ጥሩ ነገር ነው ገንዘቡ ፈትኖን ሳይሆን አንደኛ አላደብር ነው እና ደግሞ አይመስለንም ገና ያመለካከት ማለት ከባድ ይመስለናል ብዙ ወጪ የሚያስወጣ ይመስለናል እና ደግሞ በውሎ ገብ አሁንኛ ብዙ ምናዘጋጃቸው ያንድ ቀን እሁድ እሁድ ነው ጧት ሄድሽ ማታ መተመለሽባቸው ነውና ቅርብ ቅርብ ይሁን እንደዚህ አይነት መልካ ምድር ያለም አይመስለው ብዙ አለ ይሄ ሁለት አዲስ አዲስ አበባ 100 እንደዚህ ነው 30 135 ነው 110 ነው ይገረማሉ ያ ማለት በአዲስ አበባ ዙሪያ እነዚህን የመሳሰሉ ቦታዎች አሉ ብለ ያምኑ ብዙ ሰው ማለት ነው ያለም አውቅ ያው ካለም አውቅ ተነሳ ነውና የገንዘቡ ነገር ፈትኖ ሳይሆን ልምድ አለማድረግ እና ደግሞ ቆርጦ ተነሳሽነቱ አለመኖር ቆርጦ አለመነሳት ነገር ነው እኛ ደግሞ እንዳጋጣሚ ሆኖ እንድለኞች ሆነ የዛሬ 5 አመት ተመሳሳይ ያው ፍላጎት ያለን ሰዎች ስለሆነና እንዳጋጣሚ ደግሞ ያለው ሰው ጠንካራ በመሆናችን 5 አመት ተጉዘናል ያ ደግሞ ያገኘነው በረከቶች በየስልሽ አንደኛ የመጀመሪያው ኢትዮጵያዊነት ይመስለኛል እኛ መጀመሪያም ስንሰባሰብ ይሄ ፍላጎት ያለው ሰው ነው ኢትዮጵያዊነት በጣም ስሜት ያለው ሀገርም ይወድ የሆነ ነገር ባበረከት መጀመሪያ ለራስሽ ነው ባያት ባቀው ማህበረሰብን ባቅ ከሚል ተነሻልሽ በኋላ ደግሞ ለሌሎች ደሞኛ የተሰባሰብ ነው ሀገራችንን ከማወቅ ተነስተን ነው ሌሎች ደሞ ከኛ ጋር አብረው እየተጓዙ ሀገራቸውን እንዲያቁ ሀገርሽን ስታቂ ኢትዮጵያዊነት ያለሽ ስሜት በጣም ይዳብራል ከፍ ይላል ከፍ ሲል ደግሞ
አሁን እዚህ በሶሻል ሚዲያ የምታዩን ይሄ እርስ በርስ እንትን ግጭት ላይ የራስሽን እንትን አትጥይ ተጠራ አትጥይ አንዳንዴ የኔ ነው ትልቅ የኔ ነው ቆንጆ የኔ ነው ኢትዮጵያዊነት ማለት ይሄ ብቻ ነው ብሎ መታጠር የራስን ነገር ብቻ ከፍ አድርጎ መመልከት እና የሌላውን ማንኳሰስ የሚባሉ ነገሮች በተለይ አሁን እናንተም እንዳላችሁት በማህበራዊ ሚዲያ ላይ የሚዘዋወሩት አንዱን ከሌላ የሚያጋጩት ያለማወቅ ነው የሚባል ነገር አለ የሌላውን ባህል ያለማወቅ የሌላውን የአኗኗር ዘዬ ያለመረዳት ልዩነትን ያለማወቅና አውቆም ያለማክበር ነው የሚባሉ ነገሮች አሉና እዚህኛው ነጥብ ላይ እስቲ ስትጓዙ ይሄንን ነገር ነው ዲስከቨር የምታረጉት ምታቆት ምታከብሩት ምታደንቁትና እዚህኛው ሲሜት ላይ ትንሽ ብናወራበት ደስ ይለኛል ጉዛዶ አይቻለሁ ለምሳሌ ጉዛዶ 46 ቀን የተጓዝነው 46 ቀን ስንጓዝ ያውን ምን ላቸው ነገሮች በሙሉ አታገኛቸው ማለት ላይ ማዝ ቦታ አታገኙም ያንት ያውን የብሄር ግጭቱ ምን ያለም እዚህ ላይ ወይ ፖለቲከኞች ጋር ያለው ወይ ደግሞ የሆነ ኤሊት ነን ምናም ነገር የሚሉት ሰዎች ጋር ምን ታገኙ እንጂ አዝቡ ምንም በቃ ፍቅር ነው የሆነት ለማናገር ማለት ነው ከዛ ፈንጣው ተነስተሽ እዛ ሶሎ ዳዶ አስከንደርስ ድረስ በፍቅር በቃ ያላችሁን እየሰጡን ያካፈሉን እዛ ድረስ ልንሄድ ይቻላል አንዳንድ አይገርምም ታዲያ እዚህ ጋር ያለው ጭበት ሌላ መሬት ላይ ደግሞ ህዝቡ አብሮ በፍቅር ሲኖር ሰጣይ ሌላ ነው እንትኑ ሰዎች በቃ ልክ እንደዚህ ሄደው ምናምን ነገር ቢያዩት በእርግጠኝነት ያ እንትን ይቀየራል ያ እንትን መቀየር ይቻላል የሚል እምነት አለ እዛ ህብረተሰቡ ጋር ገብተው ጠልቀው ቢያዩት ማለት ነው ራሳችን በጭንቅላታችን በክልሎቹ ልክ ያጠር ነው ይመስለኛልና ሞር በተጓሽ ቁጥገር ያን አጥር ያፈረሹ የቋንቋ ልዩነት ምንም ማለት አለመሆኑ ቋንቋ ማወቅ ደግሞ ሞር ሰዎችን ያ የተሻለ ሰዎችን አፕሮች ለማድረግ ምክንያቱም ማንንም ሰው ቋንቋ ስትናገሪለት ባህሉን ስታከብሪለት ደስ ይላልና የዛ ትርጉም የበለጠ ይገባሻል እና የመጓዝ ጥቅሞቹ በእናነት አንድ እዚህ ውስጥ የተሳለውን አጥር በደንብ አፍርሶ አድማሱ ሰፊ መሆኑን ለማወቅ ይጠቅማል ሁለት ካልቸርን ቋንቋን ሼር ለማድረግ ሞር ኢትዮጵያን ለማወቅ ከቦሬ ደረጃ ከምትነገር ይችላል በአካል ሄደሽ እዛ ያለ ምድኑ ምግባች አንዶ ዌዲንግ ጊዜ የተለያየ አይነት ከዚህ ከማሽላ የሚሰሩ የቦርዴ መጠጦች አሉና ኮንሶ ሄደና ስጠጭላቸው ቀመሱ ይልሻልና በቃ ስጠጭ ሞር የማንም ሰው የሰራውን ሲበሉለት ደስ እንደሚለው የሆነ ከመሃል ሀገር የሚመጣ ሰው ያንን ነገር ላይት ሺ ላይለን ይችላልና ግን ደስ ብሎሽ በቃ በደንብ የምታዩ ፊሊንግ አለና እንደዛ ነገር በደንብ ሶሻል ቦንድን ያጠነክራል ኢትዮጵያ ውስጥ ያሉት በሄሮች በጠቅላላ ኢትዮጵያ ኢትዮጵያ እንድትመስል አስተዋጽኦ ሁሉም አበርክቷል ያንን ያለማወቅ ችግር ካልሆነ መስተጋር ሁሉም አበርክቷል የራሳቸው የሆነ ትልቅ ታሪኮች አሏቸው እኛ ተነስተን ያንን ነገር መፈተሽና ትክክለኛውን ነገር ለማወቅ ፍላጎቱ ቢኖርን ብዙ ምናቃቸው ነገሮች ያላወቅናቸው ነገሮች አሉ። ሁሉም ማህበረሰብ የራሱ የሆነ ለኢትዮጵያ በረከተው ትልቅ ነገር አለና ያንን ያለመረዳት ነገር ብዙ ነገሮቻችንን ሸፍኖብን እንድን በቃ ይሄ አሁን ያለው ይሄ መጥፎ ነገር እንዲመጣ ያደረገ አይምና ያንን ያለመረዳት ራሱ ትልቋን ስዕል ልናገኝ ምንችለው እንግዲህ ከ80 በላይ ብሔር ብሔረሰቦች አሏት በልዩነት የደመቀች ሀገርናት የምንለው እነዚህን ሁሉ አካተን ነው አይደል ሁሉንም ለምሳሌ አዶስ ይዘመት ንጉሶ ሰራዊታቸውን ይዘደዋል አዲስ አበባ እንዲጠብቁ አጎታቸውን እና ካወጣናን አባጅፋር ከተማን ጠብቁ ብሎ ከወረሉ መልሰዋቸው እሳቸው ወደ ጦርነቱ ሄዱ አሁንና ሌላ ወይ ክፉ ወይ ታንኮል ምናምን ነገር ተሰብ አልገማም ነው መንግስቱ ያለው እዚህ ነው ብዙ ነገር ማለት ይችላል ነበር እንደተባሉት ከተማውን ጠብቀው አልጋውን አቆይተው ሰራዊቱም አደዋን አሸንፈን ተመልሰው ንጉሱም አዲስ አበባ ሲገቡ መናገሻቸውን አስረክቧቸው ወደ የሀገራቸው ሄደዋል አሁን ያ ትልቅ ነው ያው በጣም ትልቅ ትምህርት ነው ትልቅ ማሳያ ነው እንግዲህ ሀገር ብለን ስንል የዛኔ የአደዋው ጊዜ እንግዲህ ወደ ኋላ በደንብ ስንሄድ ሀገራችን ከውጭ በመጣ ጥላት ከውጭ በመጣ ወራሪ ስትያዝ እንግዲህ ጥላትን ያባረንበት በአንድ ክንድ ሆነን የእውነትም ኢትዮጵያዊነታችንን ሀገር እንዳትደፈር ያለንን የፍላጎት ጥግ ያሳየንበት መንገድ ነው አሁን ደግሞ እንግዲህ በጃዙርም ቢሆን ሀገራችን ቅኝ ግዛት ስር ልትወድቅ የምትችልበት አጋጣሚ የባህል ወረራ ልንን እንችላለን የራስን
عالم مودر يراسن عالم أكبر يلي لنا نافقي مون براسو بريلوش كن يجازر مودك عندنا ينن دك مكملنا واقعبت أي أسفل لكم بلن كملنا قلبتنا يمن فلكم بجامرت أن براساتن أودك أنت منا متعبت من قد عنده ين أنت أنت مهابرن كسي مثلنا بتلاقي جزو ما درك برم بوتان ماوك سلا هاجر مردات منور نونا عندك ألال مي بالواقع اللي مي درك أشوف يلا أشوف عند هاجر عبر كتاشو تلقنا وياس بالله يعني بقى كلمته مكرم يلا تسكلت شو نحن جنجن كلاتن بميزنو يجازر كني جزات لما جزات مي مكرود وانس دمو فيزيكالي متابش باكالي متابش مواقع دمو تامي كلال جنجن كلاتش نيزوت كمي واقع لنا سوني يوم مسلك أكبر أم كبار مثل هذه سول لما مسلك أكبر ويا راس النجار بمعتبك يعني النجار بمعدرك تاريخهم بمواقع وما براشن كجزء بتشمار يوم بزو تاريخ رايت كرت هذا الرجال كسب شو لنا النزيه نجاروش راجوانا متاعي يا أمره كني جزات لا لما جزات تمر كاتو تشاتشن يزاري يا بيت سوين جرو تشاتشن كروماش يا جزء ما هبر بيت سبوش ناتشو كجزء تم كراتشونا كإيطوب أيونات السابيتشو كم نجاروشن يتجرن من الجنيو كافتا ولا من السالن بيلاش بيت ترجزيون اللاش ندي ناتشو كابونا بولا يسنك أكشنو በጉዟችሁ መካከል በጣም ብዙ ነገሮችን ታያላችሁ ገጠመኞቹ ማታጡም በያስባል ብዙ ገጠመኝ አለ አንዱ በጣም ኢንተረስቲንግ የሚያደርገው ደግሞ ገጠመኝ ነው ጉዟችን ላይ ለምሳሌ እንዴ በጣም ከመካሳቀኝ ነኝ ደብረብርሃን እንሄዳለን አንድ የሰቤን ሹዋ ካልቸር ለማሳየት ምግቡን መጠጡን እናም እናሳይበት ፕሮግራም ነበር መንሰራ እና ካንዱ ጋር አረቂ ልንገዛ ገበያ ገባን እና ዛካቢ እንትኑ ነው የሚሸጠው አረቂ በጀሪካን ሊተደረው ነው የሚሸጠው እና ነው ስለማቅ ሚሆነው ሊዮብ የልጅ ሲቻኩል ዘማልኩትና ከየሰው ይቀምሳል ዛም ይቀምሳል ዛም ይቀምሳል ስድስተኛው ሴት ይወጋ ወደቀ ሳይገዛ መርቶ ሳይጨርስ ማለት ነው ዘማልኩት ስኪወድቀ አው በቃ እስኪ ልኩን እንወቀው አንድ ጊዜ ደግሞ አንኮቨር ላይ ነው ማ ተራራውን ከመጣበት ያ ዳር ፕሮግራም ነበር አጋጣሚ እና ድሮን ይወጣ እንት ይል ነበር ድሮን ኦፕሬተሩ ድሮን ከለቀቀት በኋላ አካባቢ ላይ ሚኒሻዎች አሉ እና ያኔ ትንሽ እቺ አካባቢ ላይ ጦርነት ምናምን ወሬ ነበር ያ አለ እነሱም ጋርና ድሮን መጣ ተብሎ በሚኒሻ ተከበናል ድምጹን አሰው ሲሰምበለ እሱ እየቀረጸ ነው ዋናው ድሮን መጥቷል ተብሎ ሰው መጣ ደብዳቤያቸው ይታለ እዚ ድሮን ይዛችሁ መጣችሁ ለሰርጎ ገብስ እናምን ለሰዓታት ካሜራ ነው አይደለም እንደገና እነሱ ለባክረዳት እንደገና ሌላ ስልክ ተደዋውለን እናምናም እንደገና ፕሮግራሙን ይሰራልበት እንትን አለ ዶርዜ መንደር ቼንች ያደርን ቀን ማታ በቴንት ነው ያደርነውና መጀመሪያ አፈር የተደደደለበት በደንብ ምቾት እንዲኖረው ተደርጎ ቦታ ተዘጋጅቷል የቴንት መስሪያው ማለት ነው ከዛ እንሰት ተቆርጦ እሱ ደግሞ እንዳይቆረቆረን ተብሎ የውሃ በሚያቆርበት በእንደዚህ መልክ ነው ይሄ አለ አይደል የቦይ ባለበት ሳይ በሱ ተደልድሎ ነው ድንኳናችን የዘነጋ ነው ከዛ ያው ተበላ ተጠጣ ዳመራው ምኑ ቆየንና ወደ ሜንስታይድ ከዛ ዝናብ ጀመረ ለሊት ኃይለኛ ዝናብ ነው ይዘንበው ከዛ ቴንቱ ካቁም በላይ ሆነ ከታሽ ደሞ ያልኩሽ ኮባው እንሰቱ ውሃ በሚያቆርበት በኩል ነውና በቃ ሙሉ ለዝናብ ሻወር ወስደ ታስ ትነሰ ምንም ሳንተኛ ስሊፒንግ ማጋችን ድበስብሶ ምንም በስብሶ እንትን ኮባው በፊት ለፊቱ ሳይሆን በጀርባው ነበር መነጠፍ የነበረበት እና ከዛ እናሱ ሳይነጥፉት ገልበት በሚያቆራው በኩል ነው ሀዛ ቆራ እዛው ላይ ተኛ ዋና በዩ ዋና በዩ እዚ ባንድ ሳይድ ቻተኛለሽ ይሄ እንዳይቀዘቅዝ ባንዱ ገር በጣም ዋና ሲከበር የዞርን የዞር ሻወር ወስደናል ነው በነጋታው ልብሳችንን ቀያይረን ወደ እርዱ ቦታ ሄድን ማለት ነው ለተኛ ገጠመኝሽን ደሞ ዳሰነች መንደርስ እንሄድ ጋይዳችን አድቨንቸር እንድናረክ ፈልጓል በቃ እንድናይ እና ልክ ወስዶን ኦሞን ዝጋን ያፈጠ ኦሞ በጣም ትልቅ ወንዝ ነው ከምን ገምቶ በለጣም ለጥ ብሎ ሜድ ነው ይመስልሽ ሰፊ ሜዳ ላይ ግን እንትን አለ የእንጨት ታንኳ ላይ ስትወጪ ዌቭ አለ ቀስ ይላል ሜድ ነው ይመስልሽ ስክትወጪ በድረስ እና ስንሄድ ምንም አላለ ስንመለስ ግን ይገርም ማዕበል ተነሳ ታንኳ በጣም ትንሽ ናት በቃ እንዴት በዛ በለኛ በቃ የራሳሽን ጸሎት ሁሉ ነው እንጂ ግን እነሱ ስለሚያቆጥ
ዋናም ምንድነው ላይፍ ጃኬት የለም አዟል ደሞ ምን ሲያቀብጣሉ ራስሽን እዛ ቱርካና ኬንያ ድንበር ምናምን ነው ተታስቢው አለ ፓስፖርት እና እሱ ገጠመኝ በጣም አረሳው ደስ ከሚሉኝ እንቅስቃሴዎቻችሁ መካከል በፌስቡክ ፔጃችሁ ላይ በየጊዜው የምታጋሯቸው ጽሁፎች አሉ። ጽሁፎቹ ታሪክን የሚያወድሱ የሚያስታውሱ በታሪክ ውስጥ ያለፉ ሰዎችን ደግሞ እንደዚሁ ዝክር የሚያደርጉ ናቸውና ምናልባት ብዙ ጊዜ የምናነሳው ነገር አለ። አሁን ላይ የማህበራዊ ሚዲያ አጠቃቀማችን ልክ አይደለም፣ በአግባቡ አይደለም የምንጠቀመው። ብዙ አማራጮች መተውልናል። እነዛን አማራጮች ግን ለልማት ሳይሆን አጥፊ በሆነ ጎን ወይ ደግሞ እንደዚሁ ጊዜ ለማሳለፍ ለሳቅ ለጨዋታ ነው የሚባል ነገር አለ። የእናንተ የኮሮማሽ የፌስቡክ ፔጅ ደግሞ እንደው ማንኛውም አሁን ይህን ፕሮግራም የሚከታተል ሰው በቀላሉ ገብቶ ቢመለከት የሆነ ቁም ነገርን አግኝቶ ስለ ሀገሩ አውቆ ታሪክን አስታውሶ የሚያልፍበት ነው እና ከእናንተ ከጉዟችሁ ጋር ተመጋጋቢ ነው። እንዴት ነው ይህንን ነገር የምትሰሩት? ማህበራችን ውስጥ የተለያየ የታሪክ ንባብ ፍላጎቶች ያሉ አሁን በጣም የቆየ ታሪክ ላይ ኢንተረስት አለው እኔ በዚህ በደርግ ዘመን የነበረው ስፔሻሊ የሚሊተሪ ታሪክ ላይ ኢንተረስት አለ። ሌሎቻችንም እንደዚሁ የራሳችን የሆነ ንባብና ፍላጎቶች አሉ። ምን አደረግን ከዛ ከጉዞ በተጨማሪ ማህበራዊ ሚዲያ አድል ስለሚሰጥ ሻውን ፌስቡክም ቴሌግራምም ቻናሎች አሉን ከአባሎቻችን ጋር ኮሙኒኬት እናደርግባቸው ማለት ነው። ስለዚህ እዛ ላይ ለምሳሌ አድዋ ሲደርስ ስለ አድዋ ታሪኮች እናወጣለን። የሰገሌ ጦርነት አክቹዋሊ የእርስ በርስ ጦርነትም ቢሆን እንድንማርበት እናወጣለን። እለቱ በታሪክ ይታወሳል እናንተ ፔጅ ላይ በደንብ አድዋን በፌስቡክ ሴሌብሬት እናደርጋለን በደንብ ሰዎች እንዲያውቁት። ካራማራም ሲመጣ እንደዚሁ ማለት ነውና ሁሉም የየራሱ ኢንተረስት ስላለው በደንብ ከተለያዩ መጽሐፍቶች ለካውን ምንድነው ማህበራዊ ሚዲያ ላይ ምን አይነት ነገር አለ መሰለሽ? ሰፊ ነገር አይወድም ሰው በተመተነ ጥርብላ እሷን ደሞ ለማድ ሰመራይዝ አድርጎ ስካን የተደረገሽ ለማቅረብ ብዙ ታነቢና የተወሰነ ፓርት ባይ ፓርት ያደረግሽ ከምስሎች ምናምን ጋር የጨማመርሽ በሚመች መልኩ ለመስጠት ሙከራየውና በጣም ግን ሰዎች አሁን ካንቺ ራሱ እየገለጽሽልን ነው ብዙዎች ፊድባክ ይሰጡናል። ጥሩ ነው የታሪክ ውቀታችን ከፍ አድርጋችሁ ነው። በዛ ላይ በጣም ተረስቶ የነበረን ካራማራና ሆኖ ሞስት ቆፍረን አውጥተ ነው ከሌሎች ዘከራል በያመት መከበሩ 4 5 አመት ዘክረናል። አሁን ዘንድሮም የካቲት 6 ይመጣ እዚሁ ጎረቤታችን ያለው የድሎት ድላችን ሀውልት ያሁን የኢትዮጵያ ወዳጅነት ፓርክ ላይ ማለት ነው እዛ በደንብ ይከበራል። ታሪኩንም ጭምር እናሳውቃለንና ዋናው ችክፍታቷን ለመሙላት ነው ሙከራ ያደረግን። ያበቃ የተከፈለው ዋጋ ሀገር ለማቆም ምን ተከፍሏል ሚሎን ቀልድ አለመሆኑ የሀገር ጥንሳ ሐሳቡ ትውልድ እንዲያቀው ለማድረግ ነውና ሙከራችን። ከሌላው የማህበራት ለየት ሚሎ የኛ ማህበር ታሪክ ላይ በደንብ ፎከስ ያደርጋል። በደንብ ማለት የጥሩ ታሪካችን እንደ ሀገር ሙሉ ማንንም ሀገር ወጥ ማለት ፐርፌክት የሆነ ታሪክ አይኖርም። ትክክል ከታሪክ እንድንማርበት ነው ዋናው። ታሪክ ላይ ተቸክለን ለመኖር ሳይሆን እንድንማርበት በደንብ አድርገን ያወጣን ለማጉላት እንሞክራለን። ያው ማህበራችን የጉዞ ማህበርም ቢሆን አንዳንድ የጉዞ ማህበር ማህበራዊ ኃላፊነት ደግሞ መወጣት አለብን። ሁሌ ዝም ብሎ ጉዞ መጓዝ ብቻ ሳይሆን ማህበራዊ ኃላፊነታችንን በመወጣት ነው አገራችንን መውደዳችንን የምናሳየውና ብዙ በጎ አድራጎት ስራዎች ላይ እንካፈላለን። በቀላሉ የሚጀመር ነገር አንዳንዴ ፋይዳው በጣም የጎላ ነገር ሆኖ ሲገኝ እርካታው እንግዲህ ወደር የለውም ብዬ አስባለሁኝ። እንደው ኮረማሽ 5 አመትን አስቆጥሯል በጉዞ የተለያዩ መዳረሻዎችንም እያየ ታሪክንም እያወደሰ እዚህ ድረስ ደርሷል። ትልቁ ግቡ ምንድነው? ኮረማሽ የዛሬ የሆነ አመት ይሄንን ነገር ሰርቼ ነው ማለፍ የምፈልገው ብለው እንደ ትልቅ ግብ ያስቀመጠው ነገር አለ? በዋናነት ያለንን አቅም ያደረጃን ፋይናንሻሊ ማለት ነው ያለን የገንዘብ አቅም በግላችን ሌሎችንም ጨምረን ማህበራችንን ከጉዞ ማህበርነት ከፍ ወዳለ ደረጃ ወደ ቢዝነስ ተቋም ለመቀየር የቱሬን ትራቭል አይነት አቅም ኖሮት በትልቁ መስራት የሚችል ማህበር ምንድነው ተቋም ለማድረግ ኦሬዲ በሐሳብ ተግባብተን ወደ ትግበራው ለመሄድ ጫፍ ላይ ደርሰናልና እንግዲህ እንደ ቀልድ የተጀመረ በትንሽ የጉዞ ማህበርነት ወደ ትልቅ የቢዝነስ ተቋም ለማሳደግ ነው አሁን እቅዳችን። ያው ሌሎቹ ምን ሰራቸው ነገሮች እንደተጠበቁ ነው ያላፊነት ማህበራዊ ያላፊነት መወጣት እንዳለ ሆኖ ማለት ነው። ያ ማህበር ውስጥ አልፈው ወይም ደግሞኛ በምንሰጣቸው ነገር ተምረውና
ልክ እንደኛ ሀገር ወዳድ ሀገር ተባቂ ምን ልጆች ማፍራትም ትልቅ እንደ አላማ ያው የመጀመሪያውም ነው አሁንም ገንዘባችንን ግዢያችንን ሁሉ ነገራችንን መስዋዕት አድርገን እንሰራው እንደዚህ አይነት ልክ እንደኛ አይነት ፓሽን ያላቸው ልጆችን ለማምጣት ነው ትውልድ የመቅረጽ ስራው ትልቁ ፓርት ነውና በሀገር ደረጃ ትልቅ ደረጃ ኖሮ ልክ ይሄ መስመር ያለው ነገር ቢኖር ያንን አይተም በማለፍ ብንችል ደስ ይላል። ታላላችሁ መልካም ነገርም ስለሆነ የማይሰከበት ምክንያት አለ ብዬ አላምንም እኔ። በተለይ ኢትዮጵያ የብዙ ብሔር ብሔረሰቦች ባለቤት መሆኗን ሁሉንም አቅፋ ሁሉንም እንደያመሉ እንደየከለሩ ይዛ የቆየች ሀገር መሆኗን ባይናችሁ አይታችሁ እየዳሰሳችሁ እየቀመሳችሁ እየኖራችሁ የመሰከራችሁ ያላችሁ ማህበር ናችሁና እንግዲህ የሀገርን ገጽታ በማየት እንደገና ደግሞ ገጽታውን ለሌሎችም ያጋባችሁ ነው የምትገኙት። ኢትዮጵያ እንግዲህ መልኳ ይሄ ነው ያላችሁ ያሳያችሁ ሌሎችንም እየጋበዛችሁ ከመልካም ጉዟችሁ ያቋደሳችሁ ስለሆነ ያሰባችሁት ነገር በደንብ ተሳክቶ ኢትዮጵያም እንግዲህ በእናንተ ደስታውን አይታ እናንተም ደስተኛ ሆናችሁም ታስቡት ነገርም የሚሳካበት ጊዜና ዘመን ይሆንላችኋል ብያስባለሁ። እመጣለሁ ይሁን ወጣን ጓዛለን። አዎ እዚህ ጋር አንድ ነገር መናገር ፈልጋለሁ ነኝ። እሺ እነዚህን ስራዎች ስንሰራ ብቻችንን አይደለም የሚያገዙን ሰዎች አሉ። አሁን እንደዚህ የሚያማምሩትን ፎቶዎችና ቪዲዮ የሚያነሳልን ይልነ ፒክቸርስ እንደገና የታሪክ ቅርስና ወርስ ሰሜን አሜሪካ የሚባሉ ማህበር አለ አሜሪካን ሀገር የሚኖሩ እንደዚህ አንዳንድ በዓላት ሲደርሱ አንዳንድ ነገሮች አሁን ለምሳሌ ማህበራዊ ግዴታ መወጣት የሚባል ነገር አለ ኮራማሻውን ስናከብር ዳብታር ምናምን ይዘን እንሄዳለን ዘላካይ ልጆች ተማሪዎች እንሄዳለን። ያው ሱሱን አሁን እኛም ከኪሳችን እንትነላለን እነሱም ያግዙናል እንዴ አብሮን የሚሰራሉ። እንደገና ጉዞ ቴክኖሎጂስ የሚባል ደግሞ አላንድ ኢትዮጵያ ውስጥ ያሉትን ቅርሶች በዲጂታላይዝድ ያደረገ ቪአር እና ወደ 3D ብራውን እየቀየሩ ለጌታ የሚያበቁ ልጆች አሉ እነሱ አሉ። እነሱ ነው ሳና መሰግምና ሌላ ደግሞ ካራማራን ስናከብር ኢትዮኮባ ወዳጅነት ማህበር የሚባሉ ኢትዮኮባ ኤምባሲ ፓርትነሮቻችን ናቸው። እንግዲህ እነዚህ ሁላ ከእናንተ በጎ ተግባር ጀርባ ያለው ናቸው። ሰማችሁን ያልጠቀሳችሁ ይኖራሉ ብያስባለሁ። ስለዚህ ከመልካም ስንቅስቃሴያችሁ ጀርባ ያሉትን በሙሉ ምስጋናችሁ እንግዲህ ባሉበት ይድረሳቸው። ኮሮማሽ የጉዞ ማህበር ቤተሰቦች የዛሬ የቤተሰቢያን እንግዶቻችን ነበሩ። እናንተም ከኛ ጋር ስለነበራችሁ በጣም እናመሰግናለን። ሳምንት ከሌሎች እንግዶች ጋር ተጠብቃችኋለሁ። ያላችሁበት ጥሩ ጊዜ ይሁንላችሁ።